ሰላም ጤና ይስጥልን ተመልካቾቻችን፣ የዕለተ ሰኞ የኢቢኤስ ስፖርት ፕሮግራማችን ወርናተ ማርች ጀምሯል። በዛሬ ቆይታችን በሳምንቱ መጨረሻ የነበሩ ስፖርታዊ ክንውኖች እንዳሳለን። ፍሰር ንቃቸው፣ አብርሃም ክብራብና ፈይዘል ዛኪር በጋራሞን ለቀሪዎቹ 30 ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። የመጀመሪያ ርዕሰ ጉዳያችን የምናደርገው የጅማ አባጅፋር ነው። ጅማ አባጅፋር በተለይ በኮንፌዴሬሽኑ ወደ ሞሮኮ አቅንቶ እንደዚሁ 4-0 ተሸንፎ በድምር ውጤት 5-0 ከውድድር ውጭ ሆኗል። በተለይ የቡድኑ ጉዞም እንደዚሁ አነጋጋሪ ነበር። 15 የቡድኑ አባላትን ብቻ ነው ይዘው የተጓዘው። ምክትል አሰልጣኝ አልተጓዘም። ከዛ ባለፈም የፍላይት ችግሮችም እንደነበሩ የተገለጸበት ሂደት አለ። ከማኔጅመንት ጋር በተያያዘ እንግዲህ በርካታ ችግሮችንም በዚህ በሻምፒዮንስ ሊግ ላይ ከግብጽ ጉዞ ጀምሮ እየተመለከትንበት ያለው ሂደት አለ። በትክክል ቡድኑ ከአፍሪካ ቻምፒዮንስ ሊግ ተሳትፎ ጀምሮ በጣም ብዙ አስደናቂ ነገሮች ሲሰማበት ነበር። በተለይም ከተጫዋቾች ደሞዝ ክፍያ ጋር በተያያዘ ተጫዋቾች ልምድ እስከማቋረጥ የደረሱበት ሂደት ነበር። አሁንም እንግዲህ ምን ያህል ያ ጉዞ እንደጎዳውና እንዳዳከመው የተመለከትንበት መንገድ አለ። በአፍሪካ መድረክ ቡድኑ ሩቅ ቢጓዝ ኖሮ በጣም የተለያዩ ጥቅሞችን ማግኘት የሚችልበት መንገድ እንዳለ ባለፉት ፕሮግራሞቻችን ስናገር ነበር። በተለይም በአፍሪካ መድረክ ቶታል ውድድሩን በስፖንሰርነት ከያዘ በኋላ ወደ ምድብ ማጣሪያ የሚገቡ ክለቦች ወደ 1 ሚሊዮን ዶላር የሚጠጋ ገንዘብ ማግኘታቸውን ተከትሎ የፋይናንስ አቅማቸውን የሚያጠናክሩበት እድል ከመኖሩም በላይ የኮታቸውን ማለትም በአፍሪካ ሀገራት ኢትዮጵያ ተሳታፊ ክለቦቻችን ቁጥራቸው ከፍ የሚልበትን መንገድ የሚያጣንበት መንገድ አለ። ምናልባትም በአፍሪካ ኮንፌዴሬሽን ካፕ የጅማ አባጅፋር ጉዞ ወይንም በቻምፒየንስ ሊጉ የነበረው ሂደትም ለቀጣይ ክለቦቻችን ትምህርት ሰጪ የሆነ ነው ብለንም ማሰብ የምንችልበት መንገዶች አሉ። ያው እንግዲህ በአፍሪካ ኮንፌዴሬሽንም እንደዚህ ደግሞ በአፍሪካ ሻምፒዮንስ ሊግም የጅማ አባጅፋር ያደረገው ግስጋሴ ስኬታማ አይደለም ማለት እንችላለን። ለምን እንዳለው ነው በሀገር ውስጥ ውድድሮች ላይ ብቻ ነው ጅማ አባጅፋር ያሉትን ውድድሮች እያደረገ የሚገኘው እንጂ በውጭ ያሉ ውድድሮች ጋር ከተጫዋቾች ክፍያ ጋር የተለያዩ ነገሮች እየተነሱበት ነበረ። ወደ ሀሳኒያ እንግዲህ ወደ ሞሮኮ አቅንቶ ሀሳኒያ አጋዲርን በገጠመበት ጨዋታ ላይ 4-0 ነው ሊሸነፍ ይቻለው። እዚሁ አዲስ አበባ ስቴዲየም ላይ ባደረገው የመጀመሪያው ዙር ጨዋታ ላይም 1-0 መሸነፉ እናስታውሳለን። ና በመልሱ ጨዋታ ላይ ምናልባት ከሜዳው አመቺነት አንጻር ጅማ አባጅፋሮች ባሳዩት አቋም ይፈትኑናል ብለው ነበር ያሰቡት። ሆኖም ግን በሰፊ የግብ ልዩነት በማሸነፍ እንግዲህ ወደ ቀጣዩ ዙር ሀሳኒያ አጋዲር ማለፉን ማረጋገጥ ችሏል። የጅማ አባጅፋር ግን ይህ አቋሙን የማያስተካክል ከሆነ ምናልባትም በኢትዮጵያ ፕሪሚየር ሊግም ላይ እንደዚህ አይነት ነገሮች እንደዚህ አይነት ችግሮችን የማይፈታ ከሆነ ፈታኝ ነገር ውስጥ የሚገባ ይመስላል። ቡድኑ እንግዲህ 5 ተስተካካይ ጨዋታም አሉት። በተለይ ከሐሙስ ጀምሮ ጨዋታዎችን ማድረግ ይጀምራል። ከዚህ በኋላ የሚኖሩ ጨዋታዎች ግን በተከታታይ በመርሃ ግብር በወጣላቸው ጊዜ የሚያጠናቅ ነው የሚሆነው። በኢትዮጵያ ፕሪሚየር ሊግ እንግዲህ መለስ ብለን 11ኛው ሳምንትን ስንቃኝ እንግዲህ በሐሙስ ዕለት የተደረጉ ጨዋታዎች ነበሩ። እኛ በተወሰነ መልኩ የገለጽናቸውና ምስላቸው ነው በአርብ ምሽት ፕሮግራማችን ያስመለከትነዋል። አጠቃላይ ውጤቱ ለመግለጽ ያህል ወልዋሎ አዲግራት ዩኒቨርሲቲ ባህርዳር ከርማን 1-0 ያሸነፈበት፣ ድሬዳዋ በሜዳው በቅዱስ ጊዮርጊስ 1-0 ያሸነፈበት፣ ደቡብ ፖሊስ እንደዚሁ በሲዳማ ቡና 3-1 ያሸነፈበት፣ ኢትዮጵያ ቡና ሐዋሳ ከነማን 1-0 በሉኩዋ ብቸኛ ጎል ያሸነፈበት፣ ፋሲል ከነማ ወላይታ ዲቻ እንደዚሁ አርብ ዕለት የተደረጉ ጨዋታዎች ነበሩ። ፋሲል ከነማ ወላይታ ዲቻን በያሬድ ባየ ብቸኛ ጎል 1-0 ያሸነፈበት፣ መከላከያ አሁንም በውጤት ቀውስ ውስጥ ይገኛል። ከሰውል ሽሬ ጋር በአዲስ አበባ ስቴዲየም 2-2 በሆነ ውጤት ተለያይቷል። ትላንትና በብቸኝነት ተደርጎ የነበረው ጨዋታም እንደዚሁ እንግዲህ ደደቢት ከአዳማ ከነማ ያደረጉት ጨዋታም 1-1 በሆነ ውጤት ተጠቃሏል ማለት ነው። ሌላው በዚህ በ11ኛ ሳምንት ይደረጋል ተብሎ የነበረው የመቀሌና የጅማ አባጅፋር ጨዋታም እንግዲህ ወደ የካቲት 21 የተሸጋገረ ጨዋታ ነው። ነገና ተነጎዳም እንደዚሁ በኢትዮጵያ ፕሪሚየር ሊግ የሚደረጉ ጨዋታዎች አሉ። በርከት ያሉ ጨዋታዎች እንግዲህ በሳምንቱ አጋማሽ የሚደረጉ ይሆናል። ማክሰኞ ከሚደረጉ ጨዋታዎች ስነሳ ሰውል ሽሬ ከድሬዳዋ ከተማ፣ ሲዳማ ቡና ከመከላከያ እንዲሁም መቀሌ 70 እንደርታ ከኢትዮጵያ ቡና በተመሳሳይ 9 ሰዓት ላይ ጨዋታቸውን ያደርጋሉ። ረቡዕ ጥር 15 ሊጉ ሲቀጥል ባህር ዳር ከተማ ከፋሲል ከነማ፣ አዳማ ከተማ ከወልዋሎ፣ ሐዋሳ ከተማ ከደቡብ ፖሊስ እንዲሁም ጅማ አባጅፋር ከወላይታ ዲቻ በ9 ሰዓት የሚያደርጉት ጨዋታ እንዲሁ ተጠባቂ ነው። ሐሙስ በሚደረግ ብቸኛ ጨዋታ በአዲስ አበባ ስቴዲየም ቅዱስ ጊዮርጊስና ደደቢት በ11 ሰዓት የሚገናኙ ይሆናል። ያው በኢትዮጵያ ፕሪሚየር ሊግ እናንሳ። ሌላው እንግዲህ ወደ ድሬዳዋ ስናቀና እንግዲህ በተለይ በስፖርት ኮሚሽን ኮሚሽነር እንዲሁም ደግሞ በስፖርት ምክር ቤት ስራ አስፈጻሚ የመስክ ጉብኝት እንዲሁም ደግሞ አጠቃላይ ስታዲየም ድሬዳዋ ስታዲየም በተለይ በአርብ ዕለት ፕሮግራማችንም እንደዚሁ ለማስቃኘት ሞክረን ነበር የነበረውን የጨዋታ እንቅስቃሴ። ስታዲየሙ እንግዲህ በተከታታይ በነበሩ ጨዋታዎች ሀረር ስቴዲየም ይጠቀም ነበር። ድሬዳዋ ከነማው ወደ ድሬዳዋ ስታዲየም ዞሯል። አንዳንድ ስራዎችም እየተጠናቀቁ ይገኛሉ። ከዛ ባለፈ ግን አጠቃላይ የተወሰኑ መረጃዎች እናንሳ። አዎ በርካታ ነገሮች ማንሳት እንችላለን። ያው የክልሉ ስፖርት ኮሚሽን አጠቃላይ በስቴዲየም ጉብኝትና እንዲሁም በታዳጊዎች ስራ ጋር በተያያዘ የመጎብኘትና የመመልከት ስራ ሰርቷል። በተለይም በታዳጊዎች ላይ እንግዲህ የቁሳቁስ የማበረከት ስራ የሚሰራበት መንገድም ተመልክተናል። አዎ በተለይ እዚህ ላይ እናንሳ የምንችለው የተለያዩ ነጥቦች አሉ። ከታዳጊ ስልጠናዎች በተለያዩ ክልሎች ይገኛሉ። እንደ አጋጣሚ እኛም እንግዲህ ከባል ጋር በተያያዘ ወደ ስፍራው ባቀናንበት ሰዓት ላይ የታዳጊ ስልጠናዎችን ለመመልከት ሞክረን ነበረ። ይህንን ስፖርት ኮሚሽን እንግዲህ በተለይ ከስቴዲየም ግንባታ ከዛ ፊት የነበሩ የተለያዩ መሰረተ ልማቶችን የድሬዳዋ በእግር ኳሱም ራሱ በርካታ ስፖርተኞችን በብስክሌት በርካታ ስፖርተኞችን እያፈራች ከተማ ናት እና አሁን ግን ከክልሉ የሚወጡ ስፖርተኞችም ብዛም እየታዩ አይደለም እና ያን አስከትሎ በታዳጊዎች ፕሮጀክቶች ላይ በጣም
በጣም ስራዎች እየተሰሩ ይገኛሉ። የዚህ የስፖርት ኮሚሽን ኮሚሽነር የነበሩት አቶ ከድር ጅዋር ከዚህ በፊት ማለት ነው አሁን በሌላ እንደዚሁ የክልሉ አፈ ጉባኤ ሆኗል። ከዛ ባለፈ ግን አዲሱ ኮሚሽነር አቶ አና ዑመር እንዲሁም ደግሞ አዳዲስ የሥራ አመራሮችን በተገኙበት ጉብኝቶች ተደርጓል። በመስሉ እንደምንመለከተው እንግዲህ የተለያዩ የታዳጊ ስልጠናዎችንም ሄደው የጎበኙበት የማቴሪያል ድጋፍ የሚያደርጉበት አለ። ከዛ ባለፈ ደግሞ የሬዲዮ ስታዲየም እንደሚታወቀው እንግዲህ የመጀመሪያ ግንባታ ሆኖ በተወሰነ መልኩ ያስመለከትንበት ሂደት ነበር። አሁን ደግሞ ያለበትም ደረጃ በመስሉም ተመልክተናል። ከዚህ ጋር በተያያዘም የአዲሱ የስፖርት ኮሚሽን ኮሚሽነር አቶ አና ዑመርና በተለይ በስቴዲየሙ ላይ ያሉ የተወሰኑ ነጥቦችን እንደዚህ ያካፍላል። እሱ ተመልክተን ተመልሰን መጣለን። ዛጋ ነው 100 ሴት ሚስ 100 ወንዶችን የሚስ ሁለት ዶርሚተሪ አለ። ይሄ እንግዲህ በዲዛይኑ ስታንዳርዱን የተጠበቀ ነው። በዛ በኩል 3 ግራውንድ ቴኒስ አለው ኦልሞስት 2 አንዱ የአሸዋ ነው እንደ አውስትራሊያ ዱባይ ላይ ያለው አንዱ የትራክ ሊሆን ይችላል አንዱ አሸዋ ነው። ስለዚህ ሁለቱንም በጋራ ለማድረግ ሁለተኛ ሌላው ደግሞ እዛው አካባቢ ላይ ስዊሚንግ ፑል አለ ኢንተርናሽናል ደረጃውን የተጠበቀው ኢንዶርስ ነው ዝግ ነው እንደ ሌላ ኦፕን አይደለም የሚሰራውና እሱ አሁን ስዊሚንግ ፑል ማንም ኢትዮጵያ ውስጥ ዝግ የለም። ወንበሩን በተመለከተ ያው በተሻለ መጠን ይሄ ስታንዳርዱን የተጠበቀ ዲዛይን ነው። ዓለም አቀፍ ስታንዳርድ አለ በራሱ የወንበር አቀማመጥ ስፔሲንግ ምናምን ለአንድ ሰው ምን ያህል ሰርኩሌሽን እንደሚኖረው ታሳቢ ተደርጎ የተቀመጠ ዲዛይን ነው። እዚህ አሁን እኛ ከመጣ በኋላ ለመቀየር እኛ ብቻ አንችልም። ሶስት እንትን ፓርቲዎች ነው የነገር በአንድ በኮንትራክተር ብቻ ይሰራል። ክላያንት አለ ኮንሰልታንት አለ። ስለዚህ ይሄ ዓለም አቀፍ ስታንዳርድ ነው። የመዘመን ካቻራ ከሶስት መቶ በላይ ሽንት ቤቶች አሉ በሁለቱም ጾታ ተለያይቶ ማለት ነው። በሁሉም ዲዛይን እንትን ህንጻዎች ግንባታ ዙሪያ በሁለቱም ጾታ በተለያየ ቦታዎች ላይ ለሴቶችም ለወንዶችም በተለያየ ኤሪያ ላይ ሰፊና በቂ መጸዳጃ ቦታዎች ሽንት ቤቶች ተለይተዋል። ያብሮ ደጋሽ አብሮ አልቃሽ ደጋጎች መኖሪያም ባ በቀጣውን አልፎ ደግሞ በአጫጭር መረጃዎች የምናንሳቸው መረጃዎች አሉ። አዎ በርካታ መረጃዎች አሉ። ከመጀመሪያ የምንጀምረው ከአትሌቲክስ ስፖርት ነው። በሳምንቱ መጨረሻ በተለያዩ ዓለማችን ሀገራት ላይ የተለያዩ የማራቶን ውድድሮች ተደርጓል። በእነዚህም ውድድሮች ላይ ኢትዮጵያን አትሌቶች እንግዲህ ድል የቀናቸው መንገድ አለ። በተለይም በሂውስተን ማራቶን በሴቶች ውድድር ብሩክታይት ረገፋው 2:23:28 መግባት አንደኛ ወጥታለች። እንዲሁ ደግሞ ይታያል አጥናፉ በወንዶች ሁለተኛ በመውጣት ውድድሩን ያጠናቀቀበት መንገድ አለ። በህንድ ሙምባይ እንዲሁ በተደረገው የማራቶን ውድድር ወርቅነሽ ደገፉ፣ አማኔ ጎበናና ብርቄ ደበላ ከ1-3 ተከታትለው መግባት እንግዲህ
እንግዲህ የውድድሩን አሸናፊ የሆኑበት መንገድ አለ። ሌላኛው ሁለተኛው መረጃችን የሚሆነው የሰላምና የወዳጅነት ዋንጫ ውድድር የሚጀመርበትን ቀን ይፋ የሆነበት መንገድ አለ። ይህ ውድድር እንግዲህ በኤርትራ አዘጋጅነት የሚካሄድ ይሆናል። በዚህ ውድድር ላይም ኢትዮጵያ፣ ኤርትራ፣ ጅቡቲና ሶማሊያ እንደሚሳተፉ የተነገረበት መንገድ አለ። ውድድሩም እንግዲህ ኤርትራ ከየካቲት 8 አንስቶ እንደምታዘጋጀው እንግዲህ ሶከር ኢትዮጵያ ያስነበበበት መንገድ ሰምተናል። በቀንድ አፍሪካ ላይ የሚገኙ በምስራቅ አፍሪካ ቀንዱ አካባቢ የሚገኙ ሀገራት ናቸው ኢትዮጵያ፣ ሶማሊያ፣ ኤርትራና ጅቡቲ። እንግዲህ በዚህ የሰላም ውድድር ላይ በተለይ እድሜያቸው ከ20 ዓመት በታች የሆኑ ተሳታፊዎች ይመስሉኛል በዚህ ውድድር ላይ ተሳታፊ የሚሆኑት። ተመልሰን እንመጣለን፣ አብራችሁን ቆዩ።